በ1970ዎቹ መጨረሻ ላይ እጅግ ተወዳጅ ከነበሩ ሙዚቀኞች ውስጥ አንዱ አርጋኝ ወራሽ ነበር። አርጋኝ ወራሽ በልጅነትም ወደ ሙዚቃው በመቀላቀል የሚታወቅ ነው። ለዛሬ የማትታይ የተሰኘ ሙዚቃውን ወደ እናንተ እናደርሳለን። ካረጋኝ በማስከተል ወደ እናንተ የምናደርሰው ሙዚቃ የታደለ በቀለን እንደገና የተሰኘ ሙዚቃ ይሆናል። በነገራችን ላይ ታደለ ከፖሊስ ኦርኬስትራ ጋር በ1960ዎቹ ውስጥ እጅግ ተወዳጅ የነበረ ድምጻዊ ነው። የሱ ሙዚቃ ተከታተሉ እንላለን። አሁንም ቆይታችሁን ከቆየት ያሉ ተወዳጅ ሙዚቃዎች ፕሮግራማችን ጋር አድርጉ። መልካም ጊዜ ይሁንልን። Let my dick in, let the dick in, let the dick in.
Me hace
1960ዎቹ ውስጥ እጅግ ተወዳጅ የነበረ ድምጻዊ ነው። የሱ ሙዚቃ ተከታተሉ እንላለን። አሁንም ቆይታችሁን ከቆየት ያሉ ተወዳጅ ሙዚቃዎች ፕሮግራማችን ጋር አድርጉ። መልካም ጊዜ ይሁንልን። በ1970ዎቹ መጨረሻ ላይ እጅግ ተወዳጅ ከነበሩ ሙዚቀኞች ውስጥ አንዱ አረጋኝ ወራሽ ነበረ። አረጋኝ ወራሽ በልጅነትም ወደ ሙዚቃው በመቀላቀል የሚታወቅ ነው። ለዛሬ የማትታይ የተሰኘ ሙዚቃውን ወደ እናንተ እናደርሳለን። ካረጋኝ በማስከተል ወደ እናንተ የምናደርሰው ሙዚቃ የታደለ በቀለን እንደገና የተሰኘ ሙዚቃ ይሆናል። በነገራችን ላይ ታደለ ከፖሊስ ኦርኬስትራ ጋር Papa, let me go, let me go.